የዩቲዩብ አልጎሪዝም በመጠቀም ተመልካች እንዴት በቀላሉ ማሳደግ እንደሚቻል እንዲሁም ብዙ የዩቲዩበሮች ከፍተኛ ራንክ ያገኙበት 100% የተረጋገጠ ቪዲዮ። ጤና ይስጥልኝ የዩቲዩብ ቨርቹዋል ቱቶር ተከታታዮቼ፣ በዛሬው ቀን በፍጥነት እንዴት ተመልካች ቢወር እንደምናገኝበት የምንማርበት ዘዴ ይዤላችሁ ነው የቀረብኩት። በዚህ ቪዲዮ የማሳያችሁ አዳዲስ ፍቃቶችና በተግባር ላይ ሲውሉ ውጤት ሊያመጡ የሚችሉ ሐሳቦችን ነው። ይህንን ለማድረግ የምንጠቀመው ስትራቴጂ አለ። ይህ ስትራቴጂ ደግሞ የተመልካች ሰብሳቢ ቴክኒክ ይባላል። ይህን ዘዴ በውስጡ የያዘውን ሚስጥር ምን እንደሆነ ደረጃ በደረጃ አሁን በቪዲዮአችን እንመለከታለን። የእናንተ ስራ ባትክሮት ዚህ ቪዲዮን ተከታተሉኝ። ይህ ሚስጥራዊ ዘዴ በመጠቀም ታዋቂ ዩቲዩበሮች ተመልካች ያገኙበት አንድ በተለይ እንደ ምሳሌ ለመውሰድ አንድ ዩቲዩበር በሚገርም ሁኔታ በአጭር ጊዜ ማለት በሁለት ሳምንት ውስጥ ከአንድ ቪዲዮ ብቻ 25000 ተመልካች ሲያገኝ፣ ሌላው ታዋቂ ደግሞ ዩቲዩበር ከአንድ ሚሊዮን በላይ ተመልካች ያገኘበት ዘዴ ነው። በተለመደው አሰራር ለምሳሌ ቪዲዮ ኤስኢኦ ማድረግ፣ ኪወርዶችን ሪሰርች ማድረግ፣ ፖፑላር ኪወርዶችን በመጠቀም ይህን ውጤት በአመት እንኳን ማምጣት አይቻልም። ተመልካቾቼ እንግዲህ የዩቱብ ህግ በመከተል በዚህ ይህን ቃል አስምሩበት። በዩቱብ ህግን በመጠቀም ይህን ሚስጥር እኛ በቀላሉ ለቪዲዮቻችን ተመልካች ወይም ቪወር ማግኘት መሰብሰብ እንችላለን ማለት ነው። እንደሚታወቀው ብዙ ተመልካች ባገኘን ቁጥር ዋች አወራችን ወይም ዩቱብ የሚጠይቀውን ተመልካች ሰዓታችን ይጨምራል። እንዲሁ ተመልካቾቹ ሰብስክራይብ የማድረግ ቻንሱን በጣም ይጨምራል። ውድ ቤተሰቦቼ፣ ትልቁ ሚስጥር ግን ብዙ ተመልካች እንዲኖረን የሚያደርገው በዩቱብ የተጠቆመው ሰጀስትድ ቪዲዮ የሚባለውን መሰረት መጠቀም ነው። ይህ የሰጀስትድ ቪዲዮ ማለት ምን ማለት ነው? ለዚህ ጥያቄ መልስ የሚሆን ከዚህ በታች እንደሚከተለው ነግራችኋለሁ። እንግዲህ ይህንን የምለውን ነገር በደንብ ተከታተሉኝ። በዩቱብ ቪዲዮ እየተመለከታችሁ የምትወዱትን ወይም ያሰባችሁትን ቪዲዮ እየተመለከታችሁ እያለ ከምታዩት ቪዲዮ በቀኝ በኩል ተራቸው የሚጠብቁ ቪዲዮዎች አሉ። በዲስክቶፕ በቀኝ በኩል፣ በሞባይል ደግሞ ስንመለከት በታች በኩል ይደረደራሉ። እነኚህ ያለ ምክንያት አልተደረደሩም። ዩቱብ ሪኮመንድ ወይም ሰጀስትድ ያደረጋቸው ወይም የሚያደርጋቸው ቪዲዮዎች ናቸው። እንደምትመለከቱት ሰጀስትድ ቪዲዮ የሚያደርጋቸው ቪዲዮዎች ጠቅላላ እዚህ ተመድበዋ ያለ ምክንያት እዚህ የራሳቸውን መስፈርት ይዘው ነው። እነዚህ ቪዲዮዎች ከዚህ በዚህ ቦታ እንዲደርደሩ የሚደረጉት እንዳልኳችሁ መስፈርት ያሟሉ ናቸው። እነዚህ የተደረደሩ ቪዲዮዎች በተመልካቹ የመታየት እድላቸው በጣም ከፍተኛ ነው፣ ክሊክ የመደረጉ ማለት ነው። ይህን እያየን የሚቀጥለውን ቪዲዮ ተመሳሳይ ከሆነ ከእርሱ ጋር የሚመሳሰል ከሆነ ይህን ክሊክ ማድረግ እንጀምራለን፣ ወይም የሚቀጥለውን። ይህንን ሰጀስትድ ቪዲዮን ለዚህ ይጠቅማል። ይህንን የዩቱብ መስፈርት ያሟሉ ቪዲዮ ያሏቸው ብዙ ዩቱበሮች በጣም በአጭር ጊዜ ከፍተኛ ተመልካች ለማግኘት ችለዋል። ውድ ቤተሰቦቼ፣ ታዲያ ይህንን እድል ይህንን ነገር ዘዴውን ስለምን እኛ እንጠቀምበት? ከሰጀስትድ ቪዲዮ ሌላ ሌሎች ቪዲዮዎች ወደ እኛ ቻናል እንዴት ይመጣሉ? እነዚህ የሚመጡት ወደ ቪዲዮችን ለመመልከት የሚመጡት ተመልካቾች እንደ ዩቲዩብ ሰርች በመጠቀም ሶሻል ሚዲያ ከሶሻል ሚዲያ ወደ እኛ ሊንክ በመጠቀም እና ሰጀስትድ ቪዲዮ ዩቱብ ያቀረበውን ቪዲዮ በመመልከት እነዚህን ከላይ የዘረዘርኳቸውና እንደዚሁም ሌሎች ተመልካቾቻችንን ወደ ቻላችን እንዲመጡ የሚያሳዩ ናቸው። ይህ ሰጀስትድ ቪዲዮ የሚባለው እንዲሁ
ሌሎች በቻናላችን ውስጥ የት እንዳለ ማወቅ እንችላለን። ለምሳሌ ወደ ቻናላችን ይሄንን ለማግኘት ሰጀስተድ ቪዲዮ ወደ ዩቲዩብ ቻናላችን እንሄድና ከዛ ዩቲዩብ ስቱዲዮን ከፍታለን። ከዛ አናሊቲክስ የሚባለውን ካገኘን በኋላ አድቫንስ ሞድ የሚባለውን ትፈልጋላችሁ እዚህ አካባቢ። ከዛ እሱን ክሊክ አድርጋ ከፈታችሁ በኋላ ትራፊክ ሶርስ በመግባት በዚህ ትራፊክ ሶርስ ውስጥ ከዝርዝሮች ውስጥ ሰጀስተድ ቪዲዮ የሚባለው ማግኘት መመልከት ትችላላችሁ። እንግዲህ ብዙ ሰዎች የሚመጡት በዚህ ከሆነ ቁጥሩ በጣም ከፍ ይላል ማለት ነው። ሌሎችም ምናልባት በሰርች ዩቲዩብ ሰርችም ከሆነ እሱ ሊሆን ይችላል። ግን በሰጀስተድ ቪዲዮ የሚመጡት ቪዲዮዎች ከሁሉም ቪዲዮዎች ቢበልጡ ደግሞ እናንተ በጣም ዩቲዩብ ቻናላችሁ ከፍተኛ ተመልካች ይኖረዋል ማለት ነው። እነዚህ የተደረደሩት ለምን ይጠቅማሉ? እስቲ እንደገና በደንብ እንየው። እነዚህን ሰጀስተድ ቪዲዮ የሚባሉት በምን መስፈርት ነው በዩቲዩብ እዚህ ቦታ የሚደረደረው? የኛስ ቪዲዮ በዚህ ዝርዝር ውስጥ እንዲገቡ ምን ማድረግ አለብን? ከዝርዝር ውስጥ በእኛ ቪዲዮ ለመታየት ደግሞ አንደኛ ደረጃ እንዲሆን በዝርዝር ውስጥ የኛ ቪዲዮ ከታየ እሱን ደግሞ በአንደኛ ደረጃ እንዲሆን ምን ማድረግ አለብን? እነዚህን ጥያቄዎች መልስ ለማግኘት ሙሉ ቪዲዮን እስከ መጨረሻው ተከታተሉኝ። እነዚህ ቪዲዮዎች ዩቲዩብ በሚቀጥለው እንዲታይ የሚያደርገው የራሱ ዘዴ አለው። ለዚህ ጥያቄ መልስ አለው፣ ከሚቀጥለውን አሳያቸዋለሁ። የእናንተ ቪዲዮ በሚዘጋጀው ቪዲዮ በጣም ተፈላጊና ተወዳጅ የሆነ ቪዲዮ እንዲኖረን ያስፈልጋል። ጥሩ ቪዲዮ ሰውን የሚስብ ቪዲዮ መሆን አለበት። ታዲያ ይህ ከሆነ ይህን ቪዲዮ ተመልካች ተወዳጅ ከሆነ ዩቲዩብ በመጀመሪያ ደረጃ ያስቀምጠዋል። ምክንያቱም ብዙ ተመልካች ስለሚኖረው ማለት ነው። ቻንሱም በጣም ከፍተኛ ነው፣ ምክንያቱም ተመልካች ስለሚኖረው ማለት ነው። ታዲያ ይሄ ከሆነ ይህንን ተወዳጅነት ጠቃሚ የሆነ ቪዲዮ እንዴት ማግኘትና እንዴት ማዘጋጀት እንችላለን? ትልቅ ጥያቄ ነው። እዚህ መልስ አለን። ወደዚህ መልሱን ከዚህ በታች ነግራችኋለሁ። በሁለት መንገዶች እነዚህን ነገሮች ቪዲዮዎቹን ማዘጋጀትና መምረጥ ትችላላችሁ። አንደኛው ዘዴ ዩቲዩብ መፈለጊያ ወይም ዩቲዩብ ሰርች ውስጥ ትገቡና በዛ መፈለጊያ ውስጥ ጠቃሚ ነው ብላችሁ ወይም ልታዘጋጁ ያሰባችሁትን ቪዲዮ አርዕስት ጻፉት። በዛ በሰርች ውስጥ ከፍተኛ ተመልካች ያለውን ቪዲዮ ከዝርዝር ውስጥ ተመልከቱ። ክሊክ አድርጋችሁ ቪዲዮን ከከፈታችሁ በኋላ አርዕስቱን መጣችሁ ከከፈታችሁ በኋላ ትልቅ ተመልካች ያለውን ምረጡት። ወደ መረጣችሁት ቪዲዮ ቻናል በመግባት በየደረጃ ሶርት በማድረግ ወይም እንዲህ ከፍተኛ የሆነውን እንምረጠው። ከእሱን ከመረጥን በኋላ በዚህ መሰረት የወደድነውን አርዕስት ከመርጠን እንይዛለን። እዚህ ጋር ላይ ግን እንዴት እንደምታዘገጁ በዚህ አርዕስት ደግሞ ነግራቸዋለሁ የሚቀጥለው። ሁለተኛው ዘዴ ደግሞ ምንድን ነው? እነኚህን የመረጥናቸውን ቪዲዮ አርዕስት በተሻለና በጣም ተወዳጅ እና ጠቃሚ እንዲሆን አድርጋችሁ አርዕስት መምረጥ አለባችሁ። ምክንያቱም ኮፒ ፔስ አያስፈልግም፣ ምክንያቱም የራሳችሁ የሆነ እንዲሆን ያስፈልጋል። እናንተ የምትፈልጉት እናንተን መስመር የሚይዛችሁን ወይም የሚያስይዛችሁን ቪዲዮ ነው የፈለጋችሁት። እሱን አገኛችሁ፣ በዛ ስር መሰረት የእሱን የምትፈልጉትን በምትፈልጉት መልክ በሱ እንደሱ አድርጋችሁ ተዘጋጃላችሁ፣ ግን በራሳችሁ አይነት መልክ እንግዲህ እንደዚህ አይነት ቪዲዮ ለማዘጋጀት የራሱ የሆነ ደግሞ መስፈርት አለው። ይህ የተሻለ ተወዳጅና ጠቃሚ የሆነውን ቪዲዮ ዩቲዩብ እንዴት ነው የሚመለከተው? በምን መስፈርት ነው ጠቃሚ ነው አይደለም የሚለውን ዩቲዩብ የሚመለከተው? ይህም መስፈርት አለው። የዩቲዩብ ሕግ መስፈርት ውስጥ አንዱ ኤክስፔክትድ ዋች ታይም የሚባለው ነው። የኤክስፔክትድ ዋች ታይም ማለት የተመልካቹ የሚያየው የቪዲዮ ታይም ማለት ነው። ውድ ቤተሰቦች ይህ መስፈርት የሚጠቅመው ደግሞ ከዚህ በታች አሳያቸዋለሁ። ይህም ቪዲዮ ለምሳሌ እዚህ ጋር እንደምትመለከቱት ይህም ቪዲዮ ሁለት ሰዎች ቪዲዮ ቢመለከቱት
ይህን ቪዲዮ አንዱ ተመለከተው፣ ሁለተኛውን ደግሞ 1055 ተመለከተው። ይሄ ኤክስፔክትድ ዋች ታይም ማለት ተመልካቹ ክሊክ ካደረገ ጊዜ ጀምሮ እስከ የሚያየው ታይም ስፔንድ ያደረገው ያጠፋው ታይም ማለት ነው። አሁን ይሄኛው ቪዲዮ የተመለከተው 8 ደቂቃ ሲሆን ይሄን ደግሞ 1050 ደቂቃ ተመልክቶታል። አሁን ኤክስፔክትድ ዋች ታይማችን እንደምትመለከቱት ይህ ማለት ተመልካቹ ቪዲዮን ሳቋረጥ የሚመለከተው ደቂቃ ሰዓት ነው። አሁን 10 ደቂቃ የሚለው ኤክስፔክትድ ታይሙ ከፍተኛ ነው፣ የኛው ኤክስፔክት ታይሙ ደግሞ አነስተኛ ነው። ሳቋረጥ የታየው ቪዲዮ ከሌሎች ቪዲዮ ጋር ሲወዳደር ከፍተኛ ከሆነ በሰጀስትድ ቪዲዮ በአንደኛ ደረጃ ላይ መቀመጥ ይችላል። ከዚህ ደግሞ በቀጣይነት መታየት ከፍተኝነት ከፍተኛ ይሄን በመታየት ደግሞ በተከታታይነት የመታየቱ ቻንስ ሁልጊዜ እዚህ ጋር ሰጀስትድ ቪዲዮ ላይ ስለሚኖረው እና ከሁሉም በላይ ወጥቶ ስለሚታይ እሱ ሰዎች የማየት ቻንሳቸው ይጨምራል። ለምሳሌ ቪዲዮ ኤ እና ቪዲዮ ቢ ተመሳሳይነት ያላቸው አንድ አይነት ተመሳሳይ የሆነ አርዕስት ይመስላል፣ አንድ አይነት ሳይሆን ተመሳሳይ የሆኑ ቢኖሩ ከዚህ ቪዲዮ ውስጥ ቪዲዮ ኤ 30 ሰከንድ ብቻ ቢመለከቱት ቪዲዮ ቢን ግን 2 ደቂቃ ቢመለከቱት ዩቱብ ሁለተኛውን ቪዲዮ ቢ ብዙ ደቂቃ የመመልከት ቻንስ ስላለው በሰጀስትድ ቪዲዮ በአንደኛ ደረጃ ይሰጠዋል፣ ብዙ ተመልካች ያገኛል፣ እንዲሁም ዋች አወሩ ይጨምራል ማለት ነው። ውድ ጓደኞቼ እንግዲህ ከዚህ የምንረዳው ሚስጥሩ ብዙ ዋች አወር ማግኛ ዘዴ አንዱ ይሄ ነው ማለት ነው። ይህንን በስራ ላይ ካዋልነው በቀላሉ የሚጠበቅብንን ሰዓት ማሟላት እንችላለን ማለት ነው። ውድ ጓደኞቼ እንግዲህ ጥያቄ ሊመጣባችሁ ይችላል፣ እንዴት አድርገን ነው ይህንን ቪዲዮ ማዘጋጀት የምንችለው እና ወደ ጥሩ ብዙ ደቂቃ እንዲታይልን የሚደረገውን ቪዲዮ እንዴት አድርገን ነው የምናዘጋጀው የሚለው ጥያቄ ሊነሳባችሁ ይችላል። አታስቡ፣ ይህን ነገር ወደ መጨረሻው አካባቢ ላይ ነግራችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉኝ። ሌላው ደግሞ ከዚህ ከቪዲዮ ከማዘጋጀት ውጪ ቪዲዮ ኢንትሮ ማዘጋጀት ያልፈልገናል። ይሄ በጣም ወሳኝ የሆነ ነው። ይህን ቪዲዮ ኢንትሮ ለማዘጋጀት ምንድን መጠቀም ያለብን? በዩቱብ ሕግ መሰረት የቪዲዮ ኢንትሮ መሆን ለ15 ሰከንድ መብለጥ የለበትም ይላል። ከበለጠ ተመልካቹ ፌድ አፕ ስለሚሆን የሚቀጥለውን ቪዲዮ ያያል። አሁን እዚህ እንደምታዩት 15 ሰከንድ ካለፈ በኋላ ማን ቀጥሎ ምን እንደሆነ ስለሚሰለቸው ወደሚቀጥለው ይሄዳል። ይሄ በጣም ወሳኝ ነው። እንግዲህ ይህን መስፈርት ካለ እንዴት አድርገን ጥሩ የመግባት ቪዲዮ ማዘጋጀት የምንችለው? ውድ ተመልካቾችን እንግዲህ ይህንን ለማዘጋጀት ብዙ የሚከብድ ነገር የለውም። ነገር ግን ከዚህ በታች መነግራችሁ መሰረት በማድረግ ማዘጋጀት ያስፈልጋል። አንደኛ ቪዲዮ ሲዘጋጅ ጥሩ ተብሎ የሚቀበተው ተመልካች ቪዲዮን ሳቋረጥ እንዲያይ የሚያደርግ ተመልካቹን የሚስብ የመግቢያ ቪዲዮ ንግግር ማድረግ አንዱ ነው። ሌላ ሁለተኛው ደግሞ በቪዲዮ አርዕስት ላይ በመመርኮስ በቀጣይነት እንዲያዩት የሚያስችል ቃይ መናገር፣ ያንን ሰዎቹን ሳያቆሙ የሚቀጥለውን ቪዲዮ በጉጉት እንዲያዩት ለማድረግ ያንን ንግግር በሚጣፍጥ ሁኔታ መናገር። በዚህ ነገር ላይ ሰፊ ስለሆነ ይህንን ራሱን የቻለ ቪዲዮ አዘጋጅቻለሁ፣ ወደፊት ይዤላችሁ ቀርባለሁ። እንግዲህ እስካሁን ተመለከትነው ለማዘጋጀት የምንፈልገውን ቪዲዮ መረጠን፣ ቪዲዮን እንዴት አድርገን ማዘጋጀት አወቅን፣ የመግቢያ ቪዲዮ ወይም ኢንትሮ እንዴት ማቀናበር እንዳለብን ከተረዳን በሚቀጥለው ደግሞ ምን ማድረግ አለብን። ሌላኛው ብዙ ሰዓት ለማግኘት ረዘም ያለ ቪዲዮ ማዘጋጀት በዩቱብ የሚመከረው 14 ደቂቃ 50 ሰከንድ ድረስ ነው። ይሄ በዩቱብ ጋይድላይን ውስጥ ወይም መመሪያ ውስጥ አለ።
ይሄ ግን አማካኙ አቨሬጁ ነው። ይህ ቪዲዮ ርዝመት በዩቲዩብ መስፈት የቀረበበት ምክንያት ተመልካቹ በዩቲዩብን ይዞ ለማቆየት የሚመረጥ የሚደረስበት ሰዓት ነው። እንግዲህ ይህንን በዚሁ በጋይድ ውስጥ ማየት ትችላላችሁ። በዚህ መሰረት ኤክስፔክትድ ዌይት ታይማችን ወይም ቪዲዮ የመታያ ሰዓት ለመጨመር ከፍተኛ እንዲሆን የሚረዳ በመሆኑ ይህን መርህ መከተል ያስፈልጋል። ለምሳሌ እንበልና አንድ ቪዲዮ ርዝመቱ 33 ደቂቃ ነው። የሚመለከተው ሰው በሙሉ 100% አየው። ከአንድ ደቂቃ እስከ ሙሉውን ቪዲዮ ተመለከተው። አሁን ኤክስፔክተር ወይ ታናችን 3 ደቂቃ ነው። ሁለተኛ ቪዲዮ ደግሞ 10 ደቂቃ ያለው ቪዲዮ ቢሆን ይሄን ደግሞ ሙሉን ሳይሆን 50% ብቻ አይተውታል። 50 ደቂቃ 50 50 ነው ማለት ኤክስፔክትድ ዌይት ታይማችን 5 ማለት ነው፣ 5 ደቂቃ ነው። እንደምትመለከቱ 10 ደቂቃ 50% እንኳን ሆኖ ያስቆጠረው ደቂቃ ከቪዲዮ አንድ ይበልጣል። እንዲሁም ቪዲዮ በምናዘጋጅበት ወቅት መከተል ያለብን መርህም አለ። ይህ ምንድን ነው? ይህንን ቪዲዮ ሰዓቱን በምናዘጋጅበት ሰዓት ያ የመረጥነው ቪዲዮ ምን ያህል ሰዓት ነው ተወዳዳሪያችን ያዘጋጀው? ቪዲዮ ርዝመቱ ምን ያህል ነው? እኛ ከሱ ትንሽ በለጥ ማድረግ አለብን፣ ምክንያቱም ከሱ ጋር ስለምንወዳደር ማለት ነው። ይህ ደግሞ የሚረዳን ዩቱብ ሰጀስትድ ቪዲዮ በሚሰጥበት ወቅት ይህንን መስፈርት ግምት ውስጥ ያስገባዋል። ከላይ ከተጠቀሱት መስፈርቶች በተጨማሪ ቪዲዮዎች በምናዘጋጅበት ወቅት ቪዲዮ ራሳችን በምንቀርጽ ሰዓት ቀረጻውን በተለያየ አንግሉ ብንቀርጽ ተመልካች የሚስብ አይነት መሆን እንዲችል አድርጎ በተለያዩ መቅረጽ ይህንን በመጠቀም ያለብን እንደ ምሳሌ ቪዲዮ አንግሎችን መቀያየር፣ እንዲሁም የሚንቀሳቀሱ ስዕሎችን መጨመር፣ የማይረብሹ ሙዚቃ ባክግራውንድ ማስገባት፣ አንዳንድ ጊዜም ደግሞ በመካከል ለማጣፈጫ የሚሆን ቀልዶችን ጨመርመር ማድረግ ነው። እንደዚህ አይነት እይታዎችን በቪዲዮ ውስጥ መጨመር ተመልካች በቀጣይነት ደስ ብሎ ያደርገዋል። ሌላው ደግሞ እንግዲህ ከላይ ያሉትን ሁሉ ካሟላን በኋላ አሁን ቀጥለን ማድረግ ያለብን ቪዲዮዎችን በዩቱብ እይታ ውስጥ እንዲገባ ማድረግ ነው። ይሄንን ለማድረግ ደግሞ ይህን ቪዲዮ ኦፕቲማይዝ ማድረግ አለብን። ይህ ምን ማለት ነው? ዋናው ዓላማችን ቪዲዮዎችን በማመቻቸት ዩቱብ ወይም ኦፕቲማይዝ በማድረግ ዩቱብ ተመራጭ ወይም ሰጀስትድ ቪዲዮ አድርጎ እንዲያቀርብ ነው። ቪዲዮችን በኦፕቲማይዝ ካደረግን ከፍ ያለ ወይም ራንክ ቦታ እንዲያገኝ ያደርጋል ማለት ነው። ዩቱብ ለተመልካቹ ተመራጭ ቪዲዮ አድርጎ እንዴት አድርገን ቪዲዮችን ኦፕቲማይዝ ማድረግ ወይም ማመቻቸት ያለብን? ተወዳዳሪያችን ቁልፍ የሆኑ ቃላቶችን መርጦ መመዝገብ፣ ኪወርዶችን ማለት ነው። እነዛን ኪወርዶች በቪዲዮችን ውስጥ በምንናገርበት ወቅት እነዚህን ቃላቶች ደጋግመን መጠቀም ቪዲዮችን ተመራጭ ያደርገዋል። ኪወርዶቹን በጣም አስፈላጊ የሆኑት ኪወርዶቹን ደጋግመን በዩቱብ ቪዲዮችን ውስጥ መነገር አለበት። በእነዚህ ቃላቶች ዩቱብ ቪዲዮችን ስለምን እንደሆነ ይረዳል። እርግጠኛ ባንሆንም ነገር ግን ቪዲዮዎቹን በሌላ ቋንቋ እንኳን ቢቀርብ ከ90 እስከ 95% እነዚህን የተነገሩትን ቃላቶች ዩቱብ ይረዳቸዋል። ዩቱብ እነዚህን ታርጌት ያላቸውን ቃላቶች ወይም ታርጌት ወርድስን በቪዲዮቻችን ሲሰማ የቪዲዮ ዓላማና ስለተባለው አርዕስት መሆኑን በደንብ ይረዳዋል። እነዚህ መስፈርቶች በመጠቀም በቀላሉ ዩቱብ ቪዲዮዎችን ተመራጭ አድርጎ ወይም ሰጀስትድ ቪዲዮ አድርጎ ያመጣቸዋል። ውድ ቤተሰቦች፣ ከላይ ከተጠቀሱት መስፈርቶች ተጨማሪ ቪዲዮ አርዕስት ወይም ኦፕቲማይዝ ቪዲዮ ታይትል ማዘጋጀት ያስፈልገናል። የመረጥነው ቪዲዮ አርዕስት ከነ ቪዲዮ ጋር ከሄደ ዩቱብ ቪዲዮ ከፍተኛ ደረጃ ይሰጠዋል። ማለት አሁን እንደምትመለከቱት እዚህ ጋር ስዕሉ ላይ እንደምትመለከቱት እዚህ ጋር አርዕስቱ አለ። ከዛ ታይትሉን የኦፕቲማይዝ ማድረግ አለብን ማለት ነው። ታይትሉ
ከዛ በኋላ እንዲሁም ይሄን ካደረ ሳይታይትሉን በደንብ ጥሩ ተማዝ የሆነ ቪዲዮ ከመረጠን ስሙን ማለት አረስ ከመረጠን ከዛ ያንን ደግሞ ከዲስክሪፕሽናችን ውስጥ አሁን እንደዚህ እንደቀጠየ ነግራችኋለሁ እንዲሁ በኦፕቲማል ቪዲዮን ውስጥ ዲስክሪፕሽንሽ ማስተካከል ይሄን ማለት የተመረጠውን ቪዲዮ ማብራሪያ ውስጥ እና የምንጽፈው ቪዲዮ ማብራሪያ ከተወዳዳችን ጋር ተቀራራቢ መሆን አለበት። ዲስክሪፕሽኑ ራሱ ከምንወዳደረው ቪዲዮ ጋር ተመሳሳይ መሆን አለበት። ቁልፍ ቁልፍ የሆኑትን ቃላቶች አለፍ አለፍ ብለን በዲስክሪፕሽን ውስጥ መጻፍ አለብን። አርስታችን ላይ ያለው ቪዲዮ አርስትና እዚህ ዲስክሪፕሽን ውስጥ መጻፋቸው ነገሮች አለፍ አለፍን መጻፍ አለብን። በተለይ በመጀመሪያዎቹ 3 እና 2 እና 3 መስመሮች እስከ ሾው ሞር እስከሚለው ድረስ እነዚህ ቃላቶች በመጻፍ ለዩቲዩብ ቪዲዮ ደረጃ ለመስጠት በጣም ይረዳዋል። በቀላሉ እሱን 3 መስመሮችን ብቻ በማየት እናንተን በሰጀስት ቪዲዮ ውስጥ ማስገባት ይችላል ማለት ነው። ሃይ ራንክ ይሰጣዋል ማለት ነው። የተወዳዳሪውን መለያ ወይም ታግ ለቪዲዮቻችን መስጠት የምንጽፈው እነዚህ መለያዎች ታጎች የምናገኝበት በተለያየ ዘዴ የተለያዩ ዘዴዎች አሉ። ከብዙዎቹ ውስጥ ታዋቂ ከሆኑት ውስጥ እንደ TubeBuddy VIDQ እንዲሁም ሌሎችን ዘዴዎችን መጠቀም እንችላለን። የተወዳዳሪያችን መለያዎችን የራሳችንን ጨምረን በቪዲዮቻችን ውስጥ ስንጽፍ YouTube ከተመረጠ ቪዲዮ suggested videos በአንደኛ ደረጃ ላይ ያስቀምጣል። ስለዚህ ይሄንን ካደረግን ወደሚቀጥለው ደግሞ ቪዲዮአችንን ምን እንደይመስልን መልከት ምርጥ የሆነ የቪዲዮ የመሆኑን chances percentage ምን ያህል ነው የሚሆነው? ይሄም ምን ማለት ነው? CTR የሚባለው ነው። CTR ማለት click through rate ማለት ነው። ምርጥ የመሆን chance ማለት ነው። የመመረጥ ተመራጭ ከመሆንባቸው መንገዶች አንዱ ውስጥ ምንድነው ቪዲዮ ከስካም ከላይ ከተቀሰናቸው ተጨማሪ የመመረጥ ቻንሳችንን ማስተካከል improve CTR-ዎችን ማስተካከል የመመረጥ ቻንሳችንን ባሳደግን ቁጥር ብዙ ተመልካች ሊኖረን ይችላል። CTR 10% እንኳን ካደገ ተመልካቻችን 2x ያህል ያድጋል። እንደምታዩት ሁሉም ወጥቶ ክሊክ ክሊክ ሊያረጋጋቸዋል ማለት ነው። በተመረጠንበት ወይም ሰጀስት ቪዲዮ ደግሞ ቪዲዮአችን ደረጃ መታየት ደረጃ እንዴት በጥፍ ማሳደግ እንችላለን። በዚህ ይሄን እናረጋግጥ ደግሞ የቀላል መንገድ ነው። CTR ለመጨመር የቪዲዮ ተምኔላችንን ቆንጆ ተመሳሳይ ሆኖ መሰራት አለበት። ቆንጆ ብቻ ሳይሆን አሁን እነዚህንስ በተምኔሎችን በምን አይነት መልክ እናዘጋጅ? እኛ ደስ ባለን ወይም በወደድነው ሳይሆን መጀመሪያ ምን እንተነዳለን ከዛ ከተደረደሩት ሁሉም ቪዲዮዎች መካከል ተወዳዳሪዎቻችን መካከል እናያለን። ሰርች እናደርግና ቪዲዮውን በደንብ እንመለከታ ቪዲዮቹን በሙሉ በቀኝ በኩል ያሉትን ወይም ደግሞ በሞባይል ከታች በኩል ያሉትን ተምኔሎችን በሙሉ እናያለን። ያንን ተምኔል በመንሰራበት ሰዓት ለየት ታደርገን ማዘጋጀት ነው። ከነዛ የተለየት ማለት ቶሎ አይኖስ ፎከስ እንዲሆን ማለት ነው። ለምሳሌ የምንመርጠው ወይም የምንጠቀመው ካለር እና ስዕላችን ሁሉም ተወዳዳሪ ከተወዳዳሪያችን ለየት ማድረግ አለብን። ለየት አድርገን ቆንጆ አድርገን መስራት አለብን ማለት ነው። ከዚህ በተጨማሪ የምጽፋቸው ቃላቶች በተጨማሪ የሰው ገጽታ ደግሞ ብትጨመርበት ተጨማሪ አለው እድገት ያሳያል ማለት ነው። ተመራጭነት ይኖረናል። በዚህ ምክንያት የምርጥ ቪዲዮ የመሆን የመመረጥ ቻንሳችን CTR በጣም ከፍ ይላል ማለት ነው። በዚህ ምክንያት ብዙ ተመልካቾች ልናገኝ እንችላለን። እንግዲህ ይህንን ዘዴ በመጠቀም ተመልካቾችን ዎች አወርንና ሰብስክራይብን የመጨመርነት ውድ ተመልካቾች ቤተሰቦቼ እንግዲህ እስካሁን ተመልካታችሁት በጣም እንደወደዳችሁት ገምታለሁ። በሚቀጥለው ቪዲዮ ደግሞ እንደዚህ ተመሳሳዩን ቪዲዮዎች ይጀላችሁ ስለምቀርብ ከቻናሎችን ሰብስክራይብ በማድረግ ሼር ላይክ በማድረግ ተከታተሉኝ። ምርጥ የሆኑት ቪዲዮዎች ይጀላችሁ ቀርባለሁ። እስከሚቀጥለው ቪዲዮ ድረስ ከመንገዳይ
መልካም ጊዜ። ቻው ቻው።